ሰላም ሰላም እንዴት ናችሁ? ድን ተከብራችሁ አናችን ተከታታዩ ዛሬ አንድ ከስተመር ኢፒ1ን ተቀላቅሏል ማለት ነው። በ100 ዶላር ተቀላቅሎናል ማለት ነው። ወደኛ ሜክ ማኒ ኦንላይን መጥቷል ማለት ነው። ይወላችሁ 106 ዩሮ ብቻ ነው ያስፈልጋችሁ ጋይሶች። እንደምታዩ 9 ሺህ ብር ብቻ ይዛችሁ ኢፒ1ን ተቀላቀሉ። እንደምታዩ 9 ሺህ ብር ነው። 106 ዩሮ ብቻ ነው ያስፈልጋችሁ። የመላኪያ ኔትወርክ ፊ ነው 6ቷ። ይሄው እንደምታዩት በ100 ዶላር ይወላችሁ ከላይ እንደምታዩ 9004 ብር በ9004 ብር ኢፒ1 መስራት ማለት በጣም በጣም ቀልድ አይደለም። ይወላችሁ ከሶስት ቀን በኋላ ደግሞ እንደዚህ ይገባል ማለት ነው። አያችሁ አይደለ? ከሶስት ቀን በኋላ ደግሞ እንደዚህ ነው የሚገባው። እንደዚህ ሆነ ማለት ይወላችሁ 4500 ብር አተረፋችሁ እኮ ማለት እኮ ነው። ዛሬ ላይ ብትገቡ 4500 ብር አተረፋችሁ ማለት እኮ ነው። አያችሁ አይደለ? 4500 ብር ትርፋማ ናችሁ ማለት ነው። 4500 ብር ትርፋማ ናችሁ። አሁን ላይ ያለሁበት ደረጃ ላይ እንደዚህ ነው። ስንት ነው የምታረጉት ማለት ነው? 9000 ብር ነው። ግን እንደዚህ ከሆነ ደግሞ 13000 ብር ይሆናል ማለት ነው። 13592 ብር ይሆናል ማለት ነው። ጋይሶች እባካችሁ ሁላችሁም ተጠቀሙበት፣ ይህን እድል እንዳያመልጣችሁ። ዛሬ ሰዎች ገብቷል ማለት ነው። አንድ ወዳጃችን ገብቷል፣ ኢፒ1 ገብቷል። ከፈለጋችሁ ማስረጃ ያሳያችሁ ይችላለሁ። ይኸው እንደምታዩት አንድ ወንድማችን ኢፒ1 ካረንት ሊቨል ላሳያችሁ። ካረንት ሊቨል ይኸው እንደምታዩት ኢፒ1 ላይ ነው ያለው። ይኸው እንደምታዩት ይኸው ዛሬ ላይ ዲፖዚት ያደረገበት ነው። ይኸው እንደምታዩት ዲፖዚት አድርገዋል፣ ገብተዋል። ጋይሶች እናንተስ ምን ጠብቃላችሁ? ተራው እናንተ ነው። ዛሬ ነገ ሳትሉ ኤፒ ሚዲያ አባል መሆን አለባችሁ። ኤፒ ሚዲያ እየሰራችሁ ገንዘባችሁን ፈሱ። በወር እስከ 17000 ብር የሚጠጋ አካባቢ ገንዘብ ይስሩ። ይሄ ድል አይገኝም ጋይሶች፣ ሁላችሁም ተጠቀሙበት። ኤፒ ሚዲያ ይለያል፣ ከሁሉም ይለያል። ይህ ፌክ አይደለም ኤፒ ሚዲያ ጋይሶች፣ አይደለም እላለሁ ማለት ነው። ጋይሶች ደግሞ በአንድ ነገር ልንገራችሁ፣ ኤፒ ሚዲያ አካውንቴን ተበልቼ ነበረ በሚያሳዝን ሁኔታ፣ አስመልሰናል ማለት ነው። በዚህ አጋጣሚ ልንገራችሁ ብዬ ነው። ተበልቼ ነበር ለአንድ ቀን። ይኸው እንደምታዩት ዛሬ ላይ 80 ባላንስ አለኝ። ይኸውላችሁ 372 ባላንስ አለኝ ማለት ነው። 372 እንደሞ ላሳያችሁ። 372 ሲባዛ በ83 ብር 30 ሺህ ብር ኬፕ ሚዲያ ተቀብያለሁ ማለት ነው። ከ30 ሺህ ብር ኬፕ ሚዲያ አውጥቻለሁ ማለት ነው። 30 ሺህ ብር ማለት ነው። ይኸውላችሁ ዴይሊ የምትሰሩት ደግሞ 3 ታስክ ሰራላችሁ። 3 ታስክ ሰርታችሁ 7 ዶላር ነው የምታገኙት ማለት ነው። በመቶ ዶላር ርካሽ ነው። በጣም ርካሽ እኮ ነው። በጣም በዘጠኝ ሺህ ብር በወር 7.20 ሲባዛ በ30 እንደምታገኙት እንደዚህ ነው ማለት ነው። 17 ሺህ ብር በወር ታገኛላችሁ፣ 9 ሺህ ብር ከፍላችሁ ገብታችሁ። እኔ ባይዘዌን ስራ ከጀመርኩት 3 ወሬ ነው ማለት ነው ጋይሶች። ውድና የተከበራችሁ ቻናላችን ተከታታዮች ስላዳመጣችሁና ስለሰማችሁን በጣም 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 ከልብ አድርጌ አመሰግናለሁ። እኔ ቤቢ ላክ ነኝ፣ እንደዚህ አሪፍ አሪፍ ኦንላይን ስራ ማቀርብላችሁ ልጅ። ይህን ቁም ነገር አዘል ቻናል ሰብስክራይብ በማድረግ ቤተሰብ ነው። በሌላ ቪዲዮ እስከምንገናኝ ባይ።